Hello and welcome everyone. ዛሬ በዚህ ቪዲዮ ቦዝ ኤንድ ቦዝ ኦፍ የተሰኙ ሁለት አገላለጾች ላይ መሰረት ባደረገ መልኩ ልዩነታቸውና አንድነታቸው ምን ይመስላል የሚለውን ለማየት እንሞክራለን። ቀደም ባለው ቪዲዮ ቦዝ የሚለውን ዲፋይን ለማድረግ ሞክረን ነበር። ምን ብለን ነበር? ቦዝ is used to talk about two things or people ብለናል። ሁለት ሰዎችን ወይም ደግሞ ሁለት ነገሮችን ለመግለጽ سنፈልግ ቦዝ የሚለውን ቃል እንጠቀማለን። ቦዝ ኦፍ የሚለውንስ እንዴት ነው የምንጠቀመው? እንዲሁም ደግሞ ልዩነታቸው ምን ይመስላል የሚለውን ለማየት እንሞክራለን። All right, so ለማስታወስ ያህል ቦዝ is used to talk about two things or people. For example, both cats and dogs are pet animals. Both cats and dogs are pet animals. Pet animals, ማለት ለማዳ እንስሳ ማለት ነው። Okay, so both የሚለው እንግዲህ አሁን ይሄንን word grammatically ስትመለከቱት okay, ለሁለት ነገሮች ነው የተጠቀምነው cats and dogs. Okay, for cats family and for dogs family. So both cats and dogs are pet animal. How about both of? Both of በአጠቃቀም ደረጃ is the same with bows. Okay, bows ከሚለው ጋር በአጠቃቀም ደረጃ ሁለት ነገሮችን ሪፈር ለማድረግ ነው የሚጠቅመን. So bows of is used to talk about two people or things. Is used to talk about two things or people. ኦኬ ሁለት ነገሮችን ወይም ደግሞ ሁለት ሰዎችን ለመግለጽ እንጠቀምበታለን። ፎር ኤግዛምፕል ቦዝ ኦፍ ማይ ፓረንትስ አር ቲቸርስ። ፎር ኤግዛምፕል ቦዝ ኦፍ ማይ ፓረንትስ አር ቲቸርስ። ኦኬ ይህንን ደግሞ በራሱ ኦኬ በራሱ ቦዝ በሚለው ደግሞ መግለጽ ይችላል። ምን ማለት ይችላል? ቦዝ ማይ ፓረንትስ አር ቲቸርስ አር ቲቸርስ። ስለዚህ መጽሐፍ ስታነቡና ስታጠኑ እነዚህን ሁለት ቃላት ስትመለከቱ በጠቀሜታ ደረጃ ሁለቱም አንድ ናቸው። በአገባብ ደረጃ ደግሞ አንዳንድ ጊዜ ቦዝ ኦፍ የምንለው ይሄ ኦኬ ዘ ከሚለው አርቲክል በፊት ይመጣል። ለምሳሌ ለዚህ አንድ ምሳሌ አብረን እንመልከት። you can take both of the shirts. you can take both of the shirts. okay, or you can take both shirts. you can take both shirts. አሁን እዚህ ጋር ምንድነው የምታስተውሉት ነገር? አንድ የምታስተውሉት ነገር አለ። ላይ both of ካልን በኋላ ይቺኛው አርቲክል መጣለች። both ካልን በኋላ ግን ምንም አይነት አርቲክል የለም። so both የሚለው ቃል plus noun or possessive pronoun ብቻ ነው የምንጠቀመው ማለት ነው። ፓተርኑ ይሄን ይመስላል። both of የሚለው ግን possessive pronounም ከሱ ቀጥሎ ይመጣል። እንዲሁም ደግሞ አርቲክል አለች እቺ ዘ የምትለው አርቲክል ከሱ ቀጥሎ ትመጣለች ማለት ነው። so let me give you one note. so which is there is often dropped after both. often or አንዳንድ ሰዎች ይሄንን often ይሉታል dropped after ቦዝ። ኦኬ ቦዝ ከሚለው ቃል በኋላ ቦዝ ከሚለው አገላለጽ በኋላ ዘ የምትለዋ ይቺ አርቲክል
ትዘለላለች ወይም ደግሞ አትገባም ነው የሚለው ይሄን ምሳሌ ማየት ይችላልላችሁ you can take both shirts okay you can take both shirts we can't say you can take both the shirts no we can't say like that we must say you can take both shirts ዘ የምትለው እዚህ ጋር dropped ትደረጋለች እንግዲህ ተመሳስሏቸውና ልዩነታቸው ይሄንን ይመስላል አንዱ ከሌላው ጋር አንድ የሚያደርገው ነገር both የሚለውና both of አንድ የሚያደርጋቸው ነገር ሁለቱም ሁለት የሆነ ነገርን ወይም ደግሞ ሁለት የሆኑ ሰዎችን ለመግለጽ ይውላሉ የሚያለያያቸው ደግሞ ግራማቲካል ስትራክቸራቸው ነው ለምሳሌ both ካልን በኋላ ዘ አንጠቀምም both of ካልን በኋላ ግን ዘን መጠቀም እንችላለን እነዚህን እንደ ልዩነት ልትወስዷቸው ትችላላችሁ እንግዲህ both and both of የተሰኘው ሐሳብ ላይ ትኩረት ያደረግንበት ቪዲዮ ይሄንን ይመስላል በሌላ ክላስ ከመገኛችሁ ክላሱን ላይክ ሼር በማድረግ ለሌሎች ሰዎች እንድታጋሯቸው ጠይቃለሁ አብርሃም ነበርኩ አብሬያችሁ የቆየሁት ደህና ሁኑ ቻው